السلام عليكم ورحمة الله وبركاته. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين. أما بعد، إخوة الإيمان، نحمد الله الذي هدانا الإسلام وما كنا لنهتدي لولا أن هدانا الله. بكرمية الله يا مسجن يا الله نعمه سطوته በጣም በርካታ ነው። ግልጽ የሆነው የሚተደበቀው ይሄን ያህል የሚባል አይደለምና አላህ እንዲጨምርልን በቅድሚያ አላህን እናመስግን እያልኩኝ ተሰጠኝ በፕሮግራም ጀምራለሁ። እሱም كيف يقوم الانسان بحق الله عز وجل መጀመሪያ እንግዲህ ይህ ፕሮግራማችን አልቁርአኑ منهج الحياة በሚለው ዙሪያ ላይ ነው አሁንም ያለነው። ስለዚህ በቁርአን ላይ ደግሞ ከመናገኛቸው تلقوا ملكت معرفة حق الله عز وجل يا الله أنا حق أوقو وأقبابو وبوتاو لايمانو مقينيت مسرات أهم الحقوق كما بوتو تشلو بتقام عن قبقابي أسفل لاجي تقدامي مسرات يهونا نونا يسولج بمن ملكونو جيتاون حقون لتأبك يمي چلو يمي لون سنن ملكت መጀመሪያ ፈጣሪውን ማን ማወቅ አለበት? من هو خالقه ورازقه ومعبوده ማን ነው ማመልከው? ማን አመጣኝ? በማን ነው ምኖረው? ለማን ነው ምኖረው? ለማን ነው ማደርገው? የሚለውን በደንብ ማን ነው ማወቅ አለበት? ከዛም ما حق الله علي በኔ ላይ ያ الله حق ምንድነው የሚለውን ማዋቅ ተበቅበታል። ያንን ሐቁን ሲያውቅ ምን ማድረግ እንዳለበት ይገነዘባል ማለት ነው። ዲነል እስላም የሆኑ ነገሮችን ማን ነው አዞ እንደው ዝም ብሎ በልክ ያስቀመጠው ነገር የለም። ያዛል እንዴት እንደምንሰራ እንዴት እንደምናደርገው ያስቀምጠልናልና ይሄንን በተመለከተ ረሱል አለይሂ ሰላቱ ወሰለም ትክክለኛ በሆነ ሐዲስ ተዘገበልን። معاذ بن جبل رضي الله عنه اتدري ما حق الله على العباد وما حق العباد على الله بلو ما نطيقوت يسطوت اسو علاقم بياقوم ما اناقم من الصحابه بزو نغروچن لما غنيت لما طيقم يغواغوالو سيطيقم ديس يلاچوال يسطوت ملس حق الله اي يعبدوه ولا يشركوا به شيئا يا الله حق الله مبتو በሁሉም በወንዱም በሴቱም ላይ ያለባቸው ግዴታ እሱን ብቻኛ አድርገው ማኑ ማምለክ ነው። ምንም ታያጋሩ ምንም ነገር ማኑ ሳይጨምሩ ለአላህ ብቻ የሚሰሩትን ስራ መስራት ይሄ ነው ሐቃቸው። ተዛም ጋር አያይዘው ይህ አላህ ባሪያ ፈጣሪውን አውቆ በአግባቡ ሐቁን ከተጠበቀ መብትን ተጠበቀ የሱ መብቱ እንደሚተበቀብለት በዚህ ሐዲስ ላይ ያስቀምጡ وحق العباد على الله الا يعذب من لا يشرك به شيئا الله سبحانه وتعالى راسه فضل من وكرما راسه ላይ ያስቀምጠው حق ለባሮች ያደርጋለ ብሎ ቃል የገባው ነገር በሱ የማያጋሩ የሆኑ ሰዎችን አለ መቅጣት ነው። ይሄ መብት አላቸው الله ያደርግላቸዋል ብለው ረሱል አለይሂ ሰላቱ ወሰለም ለዛ ለሱሐቢ ነግረውት እኛም የዚህ ሐዲስ ወይንም የዚህ መልእክት ባልተቤት ሆነናል። ይሄም ትልቅ ኒዕማ ነው። አልহামዱሊላህ ለነን ይገባል። ሌላው የአላህን ሐቅ አውቀን በምን ተገብርበት ሰዓት በምትሳለ አምሪ ወጅቲናብ ነህይሂ ከማ አመራን ረሱል አለይሂ ሰላቱ ወሰለም የታዘዝነው ነገር ትንሰራ ኢባዳት እናደርግ። አሁንም ሐቁን ማንዋ ተባበቃችን ይሄንን መስፈርት ያሟላ ሲሆን ነው። የመጀመሪያው ኢኽላስ በትክክል መሆን አለበት የምናመልክበት ነገር لا الله بلن لا لام سايون الاحسان ان تعبد الله كانك تراه فان لم تكن تراه فانه يراك بالو مسرت اخلاص وساينو كذام بمقتل متابعه الرسول عليه الصلاه والسلام الساچو باسقمطولن ملكو الله نمتناوق يا الله حق تناوق قران باساوكن رسول اساوقو مسرتنو انجين يا راساچن ما نوطرن ماليه ماليه ميبال نجر لا الله ما نسمم هنا سيامي يميسطو عندم نجر يلم ስለዚህ ይሄንን በአግባቡ ትንፈጽም ትንሰራ ረሱል አለይሂ ሰላቱ ወሰለም ነው ያስቀመጡልን ኢትባዕ የሚለው ነገር
ያም አብሮ ማኖ መጓዝ አለበት። ሁለቶቹ ማኖ ምንም መለያየት የለባቸውም። አልኢኽላስ ወአልሙታባዓ የሚለው ነገር ሶሉ ከማ ረአይቱሙኒ ኡሶሊ ኹዙ ዐኒ መናሲከኩም። ነቢያችን ዓለይሂ ሰላቱ ወሰላም በቃል ብቻ ሳይሆን በተግባርም ብዙ ነገሮችን ያሳዩን ያስተማሩ ናቸው። ማፈረጠ ምን ሸይ ያስቀሩት ነገር የለም። ሁሉን ነገር ማነው አሟልተው አልየውመ አክመልቱ ለኩም ዲነኩም የሚለውን ማነው መመሪያ ወርዶላቸው አስማነው አስተላልፈው ሄደዋል። የእሳቸው ተከታይ የሆነ ሁሉ የሁሉ ግዴታ አለበት። ከግዴታ ሁሉ ትልቁ ግዴታ ሰዎች ፈጣሪያቸውን እንዲያውቁ ማድረግ ነው። ተኛም የሚጠበቀው የቁርአንን የህይወታችን መመሪያ ከምናደርግበት የመጀመሪያው አንደኛ ቁጥር የአላህን ሐቅ አውቆ በአላህ ሐቅ ላይ መቆም ነውና ሁላችንም ይህንን ሐቅ ልብ ብለን የምንቆም አላህ አድርገን። አላህ ይገዘን። ሁልጊዜ ከቁርአን ጋር አላህ ያርግልን ኑሯችንን። ዛሬ ዝበዱንያ እስካለን ድረስ ነገ በአኸራም ፊዳሪ ሰላም ቁርአን ሸፋዓ ከሚሆንላቸው ሰዎች አላህ ያድርገን። ዱዓ እንደራረግ። ጀዛኩሙላህ ኸይር። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።